የማርያም ብርቃለ ማየው ባላለሁ ከአቁዳተኛ ላይ የሚጣላለብኝ ያማኑኤል መድኃኒት ወስዳለሁ። 60 ቀን ስራዎች ብለን ካቀድናቸው አንዱና ትልቁ ዋናው ስራዎቻችን አንዱ ሶቶኮር ስራዎች ናቸው። ተንበታ ጋዘለ ጣለኝ ጣት ይወደኩኝ አንድ ሰዓት 10 ሰዓት ነው ከቃኑን የነቃሁት። ጌታችን ቤት ሙሉ ለሙሉ ድሳት የሚፈልግ ቤት ነው። ጎርፍ ገብቶ ደሪት ነው በ7 ሰዓት የፈረሰው። ልብስ ማጥበው ማሳጠበው ሰው ሲሰጠኝ ተበድርም ነው። ያንዲት እናትን ያገር ባሉልታ ናቸው እኔ እናቶች እኔ አባቶች ቤታቸውን ቀይሩ ጣራቸውን ቀይሩ እንኳን ማስቀመጥ ራሱ አንደገር ነው። እናቴ መሰረ ቤት አላቆም ግን ኃላፊ እንደሆነች እና ስራ አስኪያጅ እንደሆነች አቃለሁ። እሱም ስራ የለው ትምርትም ተፈትኖ ጨርሶ ቁጭ ብሏል። ከዛም ውጪ በዚህ 3 ወር ውስጥ ደግሞ ቋሚ አስቤዛ ግዢ በመናደርግበት ሂደት ውስጥም የማርያም ወርቅን ያሳተፍንበት ሁኔታዎች አሉ ማለት ነው። ሰውንም ማስቸገር ሰውንም አምጡ ማለት ይከብዳል። ሰላም እና ጤና ውድ ያዱ ቤተሰቦች ዛሬ በቂርቆስ ክፍለ ከተማ ወረዳ 11 ልዩ ስሙ ካውንስሊንግ የተባለ አካባቢ ተገኝተናል። አንድ እህታችን ልንጎበኝ ብቅ ብለናል። ተከታተሉን ዘንድ ባክብሮት እንጠይቃለን። ናቴ ከመጅ በ93 አመቷ ነው። በ93 ነው። እኔ 16 አመት ያለው ወንድሜ ደግሞ 5 አመት ያለ ነው። የተለየችን የሶፊትም የሶጅም የገረፈኝ ነው ያለው። ሰርቻል ገባ አካቁዳተኛ ላይ የሚጣላለብኝ ያማኑኤል መድኃኒት ወስዳለሁ። ጧት 2 ማታ 2 ለሊት 2 እሱንም ሰውን እየለመንኩ ነው ብርም እንተንም ይያል እየተቀበልኩ መሄዳው መበለውንም መጣጣውም እንቆላል ቢተብያሉ ወተጠጭ ተብያሉ ግን አላገኘም። ጾሚንም አድርበት ግዚም አለ የሶፊትን የሰዎች ይገርፋል። ዛሬች መልባ መብላትም እጃዬም መቸኝም ከጉዳተኛ ነኝ። ቤቴም ደግሞ ፈርሷል። አቅም የለኝም ማሰራበትም አቅም ቀበሌ ደግሞ ጠይቄያለሁ። ከላይም ከታችም ብዬ ጠብቄ ብለውኛል። እንጀራ 15 ብር ነው የምገዛው። ወተት 30 ብር እገዛለሁ። ውሃ 20 ብር እገዛለሁ። ትልቁ ደግሞ አንዳንድ ሰው የሚያውቅ ሰው ካለ ይህንን ይተባበረኛል። ትልቁን እንጂ የምገዛበት በጣም ያቅተኛል። በጣም እመውስድበትም ጊዜ እንኳን እጅ የምጠጣበት ጊዜ አለኝ። እቤት ሌላ ቦታ ማለት ነው ውሃ ከሌለ የቧንቧ ውሃ አልጠቀምም። እንዳትጠጪ ተብያለሁ። ከሐኪም ቤት ከወጣ በኋላ ወተት ጠጪ ስለተባልኩኝ ጧትና ማታ ሰው ብር ተበድርኩና ገዛው ሱቅ። እሱን እያፈላ አላሰብኩትም ብታጋዝ ላይ ጣለኝ። ጧት የወደኩኝ አንድ ሰዓት 10 ሰዓት ነው ከቃኑን የነቃሁት። ራሴንም አላቆም ራሴንም እንትን ብያለሁ። ስቼ ነው ከ10 ሰዓት ከቀኑ ራሴ ስነቃ ነው ታክሲ ተርጬ ብር ተበድሬ የሄድኩት። የካቴት ማንም አልደረሰልኝም ማንም እንትንም አላለልኝም። ይሄ በጣም ብረት አለው። ይሄን ብረት አለው ውስጡ አሁን ጧትናም እንደዚህ ከተኛ ነስር ይነስረኛል። ሶፍት ምናምን እየለመንኩ ነው እንደውም በቀን በቀን እንትነምለው አንሶላ። አሁን ልብስ ማጥበው ማሳጠበው ሰው ሲሰጠኝ ተበድርም ነው 400 ብር 200 ብር እያሳጠብኩ ነው። ብር የለኝም መበላበት የሌለኝ ልብስ ግን እያሳጠብኩ ነው። እናቴ መንገድ ትራንስፖርት ነበር መሰራ ጻጌታ እንትባላለች።
እነቴ መሰረብ ታላቆም ግን ሐላፊ እንደሆነች እና ስራስኪያስ እንደሆነች አቃላ ግን መስራቤትን ሰላም አላቀው አን እዛ ሂጂ ብታጅክ የመስራቤቷ እንትኖች እንትኑ ተባበሩ ነበር የጥሮተዋል ግን አላቆም አብ ወንድሜ ደግሞ የአባቷ እህታለች ብልብላ ቴቴ ትባላለች ይልፎ ትባላለች ሷጋናት እሱጋናት እሱጋየ ኖረ እንትን ይላል ከሷጋ እኔ ማኖርበት የለኝም መበላበትም አቅም የለኝም እሱም ሰራ ይለው ትምርትም ተፈትኖ ጨርሶ ቁጭ ብሏል ሰራ ይለም ምንም ይለው እናቴን ያጣሁት በ93 ነው በ16 አመቴ ሰነ ተሳደገችኝ ሰነ እንትን ያለችኝ ከሰው ጋር ምን አሁን ነው እንትን መቅረብ ጀመርኩት ኑሮ ውድ ነው እንደምታየው ሽንኩርቱም ቲማቲሙም እንጀራውም ውሃውም የቤት ኪራዩም ቀለቡም ውድ ነው ሰውንም ማስቸገር ሰውንም አምጡ ማለት ይከብዳል የሰው ፊት እና የሰው እጅ ማየት በጣም አሳፋሪ ነው ሰው አስቡ ካላረገለ በስተቀር አስቡ ካልሰጠ በስተቀር በጣም ሚዘገንን ነው እንጂ እንደዚህ ሰው ደፍሬ አምጡ ራበኝ ጠማኝ አለለም አዱ ቤተሰቦች ፕሮግራማችን እንደተከታተላችሁት ነበር የማርያም ወርቅ አለማየሁ ጥያቄ ዘን ወደ ኪርቆስ ክፍለ ከተማ ወረዳ 11 ብቅ ብለን ነበር መልሳቸው ምን ይሆን ተከታተሉት ዘን ባክብሮቱን እንጋብዛለን መልካም በመጀመሪያ በዚህ መንገድ ወርዳችን ላይ ያለውን ነገር የሚሰሩ ስራዎችና ቀጣይን ተገዝም የሚገቡ ነገሮችን አሁን እየሰራችሁ ነው በሚል ሚዲያውን በዚህ መንገድ አስቦ ፕሮግራም አድርጎ እንዳጡ እና ያመሰግኑ ብራውናይሉ ባላለው ወረዳ 11 ዋና ስራ አስፈጻሚ ነኝ ወርዳው አጠቃላይ በዚህ ክረምት ወር ላይ በተለይ ወደ ኋላ 60 ቀን ብለን የገባንባቸው እንደ አዲስ አበባ በተለይ ፕላን አድርገን ከመሰራች ስራዎች ኪርቆስ ወረዳ 11 የ60 ቀን ስራዎች ብለን ካቀድናቸው አንዱና ትልቁ ዋናው ስራዎቻችን አንዱ ሰው ተኮር ስራዎች ናቸው እንግዲህ ኪርቆስ ወረዳ 11 እንደሚታወቀው ነባር ቤቶች ያሉበት ዞር ዞር ብለን ስናይ እንዲህ በውጭ በኩል እንኳን ስናያቸው አንዳንዶቹ በድንጋይ ተጭነዋቸዋል አንዳንዶቹ ፔስታል ለብሰዋል ውስጥ ላይ ደግሞ በዚህ ሰዓት በዚህ ወቅት ላይ ደግሞ ስናያቸው ውስጥ ላይ አንዳንዶቹ በተለያየ መንገድ ተደፍነዋል ጣራዎቻቸው ያፈሳሉ በተለያየ መሳፋ በተለያየ ቀዎች እየደቀኑ የሚያድሩ እናቶች ቤቶች አሉ እኒህ ቤቶች ከመሪዎቻችን ጀምሮ የቤት ምድሳት አንድ ቆርቆሮ የአንድን ዝቅተኛ ነዋሪ ቤት ቀይሮ ያንዲት እናትን የሀገር ባለውለታ ናቸው እኒህ እናቶች እኒህ አባቶች ቤታቸውን ቀይሮ ጣራቸውን ቀይሮ እንኳን ማስቀመጥ በራሱ አንድ ነገር ነው ሙሉ ለሙሉ አፍርሰን በሁለት መንገድ ነው እየሰራን ያለነው እጅግ በጣም የተጎዱ ቤቶችን ሙሉ ለሙሉ አፍርሶ በብሎኬት መስራት ዘመናዊ የሆነ መንገድ ከተማዋን ለመጠን በሚችል መንገድ ቤቶችን አድሶ ለግለሰቦች ማስተላለፍ እዛው ባሉበት ማስረከብ ስራ እየሰራን ነው አንዳንዶቹም የቤት ቀማ ማለት አሁን የጀመርናቸው ቤቶች አሉ እስካሁን ድረስ እንሰራላቸዋለን ብለን ካሰብናቸው ቤቶች በርካታ ቤቶች አሉ አሁንም የተወሰኑ ባለሀብቶች እያደሱልን እያገዙን መጥተዋል ነገም ከነገ ወዲያ ምናልባት ወርዳችን ላይ ያስፈልጋል ብለን የምናስበው የሚያግዘን አካል እንኳን ቢገኝ ቤት እድሳለን ቢያግዘን በርካታ የሀገር ባለውለታ የሆኑ እናቶችና አባቶች ያሉበት ወረዳ ነው የ2013 ላይ ወርፍ ገብቶ ሌሊት ነው በሰባት ሰዓት የፈረሰው ግንብ ነበረ የቀይ ግንብ ከዛም በኋላ በዛ በኩል ደግሞ የሰው ቤት ነው እሱም ደግሞ የእሷ ወደዛ መጣል ወደዚህ ወደ ንጋ ያኛው ሲነሳ አዋቅ ሲገባ ይሄ ደግሞ ሲፈርስ ይሄ ደግሞ አሁን ሊነሳ ነው በዛ ላይ ጎርፍ ይገባል ይሄ ክፍት ነው ያለው በጣም ውሻ አለ
እባብ አለ ማይታይ በቃ ሰው ግቢ ስለሆነ በጣም ብዙ ነገር አለ እባብ ገብቶብኝ ነበር በዚህ በኩል ሰው ነው ሶስት ሰው ሆኖ ይገደለልኝ ቆርቆሮ የመታለኝም ሰው ነው የመታለኝ እኔ አቅም ስለሌለ ቆርቆሮ አመጡልኝና ተባበሩኝ ቂርቆስ ክፍለ ከተማ ወረዳ 11 ህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽህፈት ቤት ኃላፊ ነኝ። ምናልባት ዛሬ ከማርያም ወርቅ ጋር ተያይዞ አንዳንድ ጉዳዮች እናንተ ወርዳችሁ እሷን ነገ ከነጎዳ ላይ በተሻለ መንገድ ድጋፍ ለማድረግ እኛንም ለማገዝ ለመጣችሁና ወረዳችን ላይ ስለሚሰሩት የበጎ ፍቃድ ተግባራቶች መረጃ ለመውሰድ ስለመጣችሁ በቅድሚያ አህዱ ቲቪን ማመስገን ፈልጋለሁ። እንግዲህ እህታችን ማርያም ወርቅ በወረዳ 11 ውስጥ ከሚገኙ ነዋሪዎች መካከል አንዷ ነች። በቅርበትም ያለውን ጉዳይ ከስርም ጀምሮ ምናቀው ጉዳዮች አሉ። እነሱንም እየተከታተልን ያለንበት ሁኔታ አለ። ወቅቱ ክረምት ከመሆኑ አንፃር በወረዳችን ላይ እጅግ በጣም አንገብጋቢ የሆኑ የቤት እድሳት የሚፈልጉ ያባወሮች የማወሮች ጥያቄ ያለበት በጣም በርካታ የሚባሉ አቅመ ደካማ ሰዎችን ቤት እድሳት ለማደስ ፕሮግራም የጀመርንበት ሁኔታ አለ። አብዛኞቹን በከፊል ለማደስ ቆርቆሮ ሚስማሮችን ከበጎ ፍቃደኞች በመለየት መለስተኛ ጥገና ያደረግንበት ሁኔታ አለ። አንዳንዶቹ ቤት ደግሞ መለስተኛ ጥገና ሳይሆን የሚፈልጉት እጅግ ከመቆየታቸው ካሉበት ሁኔታ አንፃር ሙሉ ለሙሉ እድሳት የሚፈልጉ ቤቶች አሉ። ከነሱም ውስጥ አንዱ የሄታችን ቤት ሙሉ ለሙሉ እድሳት የሚፈልግ ቤት ነው። እሱን ለማድረግ በወረዳችን ላይ እንግዲህ ከለየናቸው ልየታው ስርዓቱ እዛው አካባቢ ላይ ካሉ የብሎክ አመራሮች የሚባሉ አሉ። ከነሱ መረጃ መውሰድ እድሳት ለማድረግ ሂደት የጀመርንበት ሁኔታ አለ። ብዙም ተቋማት ስለሌሉ ቤቶቻችን ሆቴሎቻችን ናቸው በሚል ጎረቤት ከጎረቤቱ በኢትዮጵያዊነት የነበረን ባህል አጠናክሮ እንዲሄድ የማድረግ አንዱ ጎረቤት ሻል ያለው ጎረቤቱን እንዲረዳ በማድረግ የማርያም ወርቅንም እዛው አካባቢ ላይ ከሚኖሩ ሰዎች ጋር ያስተሳሰርንበት ሁኔታ አለ ማለት ነው። ከዛም ውጪ በዚህ 3 ወር ውስጥ ደግሞ ቋሚ አስቤዛ ግዢ በመናደርግበት ሂደት ውስጥም የማርያም ወርቅን ያሳተፍንበት ሁኔታዎች አሉ ማለት ነው። ውድ ያህዱ ቤተሰቦች ፕሮግራማችን እንደተከታተላችሁት ነበር። በዚህ አጋጣሚ የቂርቆስ ክፍለ ከተማ ወረዳ 11 አስተዳደርን ሳናደንቀን አልፈም። የማርያም ወርቅ አለማየሁን መርዳት ለምትፈልጉ ታች ባለው ስልክ ቁጥር ማግኘት ትችላላችሁ። እስከ ሳምንት ቸርንም ሰንበት።